ሰላም ሰላም ውድ የናኖ ሊንክ ቲች ዩቲዩብ ቻናል ቤተሰብ ሁላችሁም እንዴት ናችሁ? እኔ እንግዲህ ናሆም እባላለሁ። ሰው ወደ እናንተ ዛሬ አንድ ጥሩ የሆነ ቱል ይዤ መጥቻለሁ። ምንድነው ያ ቱል? ሮምቦክስ ይባላል። ሮምቦክስ በውስጡ ምን አለው? በጣም ደስ የሚሉ ፊቸሮች አሉት። እንግዲህ እስከ ቪዲዮ ፍጻሜ አብራችሁን ከሆናችሁ ስለ ቱሉ ምንነትና ስለ ቱሉ ውስጡን በደንብ ምንዳስስ ይሆናል። ከዛም በኋላ ለሙከራ የሆነ ስልክ ቼክ እናደርግበታለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን እንድትሆኑ እየጋበዝኩኝ ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ እንድታደርጉ እድል ስጣችሁ። እሺ እናመሰግናለን። እንግዲህ ቤተሰቦች ላይክ አድርጉ። በጣም እያነሰ ነው እንግዲህ እንደምንሰራው ላይክ እያገኘን አይደለም። ሀሳብ አስተያየት ካላችሁ ምን አይነት ቪዲዮ ይሰራላችሁ እሱንም ከስር ኮመንት ሀሳብ መስጫው ላይ ጻፉልን ማለት ነው። እንግዲህ ዛሬ ወደ አዘጋጀውላችሁ ቀጥታ እንገባለን። እንግዲህ ሮምቦክስ ሳይዙ አነስ ያለ ቱል ነው። ይህን ቱል ቴሌግራም ቻናላችን ላይ አፕሎድ እናደርገዋለን ማለት ነው። ያው ከዚህ ቪዲዮ በኋላ አፕሎድ ስለሚደረግ ይህን ቪዲዮ አይታችሁ እንደጨረሳችሁ ወደ ቴሌግራም አካውንታችን በመሄድ ይህንን ቱል ማግኘት ትችላላችሁ። ሳይዙ 639 ሜጋባይት ነው። እንግዲህ ይህን ኤክስትራክት እናደርጋለን። ብዙ ፊቸር አለው ቱሉ፣ ብዙ ስራ ይሰራል። ኤክስትራክት ሲያደርግ ትንሽ ስለሚቆይ እኔ ደግሞ አፈጥነዋለሁ ማለት ነው ቪዲዮ እንግዲህ እዚህ ጋር ፓስወርድ ይጠይቃቸዋል። ያ ፓስወርድ ይሆናል። ይህም ፓስወርድ እኔ ነኝ ክሬት ያደረኩት። ፓስወርዱ ቱሉን አይደለም ያልኳቸው። እሺ፣ ስለዚህ ናሂ ፕላስ ሶፍት ዌር እንለዋለን። ሰው እንግዲህ ጓደኞቼ ኤክስትራክት አድርጎ ጨርሶልናል ማለት ነው። እንግዲህ እንደምታዩት እንደዚህ ደስ የሚለው ፓርቱ ቱሉ በጣም የተመቸኝ ያው ቀለል ያለ ነው። ፎልደር ነው ክራክድ የተደረገው፣ ፎልደር ነው። ምንም እንትን የለውም፣ ሎደር ምናምን አይፈልግም። ቀጥታ ብቻ ከፍታችሁ መጠቀም ነው ማለት ነው። እንግዲህ እንደምታዩት ከፈለጋችሁ ዴስክቶፕ ላይ ሾርት ከት በማድረግ ወይም ደግሞ ይህንኑ ፎልደር አስራችሁ መጠቀም ትችላላችሁ ማለት ነው። ሰው እኔ ይህን ከፍተዋለሁ ማለት ነው። ውስጡን ቼክ እናደርገዋለን። ራስ አናድ ሚኒስተር እንለዋለን። እስኪ ከፍተን እንጠብቃለን። አንድ ስልክ ቼክ እናደርግበታለን ብያቸዋለሁ። ከዛ በፊት ግን ስለ ቱሉ ውስጡን በደንብ ምናይ ይሆናል። ብዙ ፊቸሮች አሉት ቱሉ እያማ ነው ከተፋለ። ሶ ውስጡ እንደምታዩት ሚዲያቴክ፣ ኳልከም በአንድሮይድ በኤዲቢ ማለት ነው። እንግዲህ በቪቮ፣ ኦፖ፣ ዋዊ፣ ሳምሰንግ እና ሌላ ደግሞ ደስ የሚለው ፍላሽ ፋይል እዚሁ ላይ ማግኘት ትችላላችሁ። ያንን እንግዲህ
ማሳያችሁ ይሆናል። ፍላሽ ፋይል እዚሁ ታገኛላችሁ ማለት ነው። የትም አትሄዱ። ሶ አሁን ምን እናደርጋለን? ውስጦቹን እናያለን ማለት ነው። በሲፒዩ ታይፑ ፎር ኤግዛምፕል ኳልከም ካለ ኳልከም እንግዲህ ፍሪምዌር ሪደር አለው፣ ፍላሽንግ አለው ሰርቪስ ላይ እንደዛው የተለያዩ እንትኖች አሉ። እንግዲህ ሁለተኛም እዚህ ጋር ፍላሽ ማድረግ ያለው በኳልከም። ሚዲያቴክ ላይ ስንሄድ ደግሞ በኤዲቢ ብዙ ስራዎች ይሰራል፣ ኤዲቢ ስራዎችም በደንብ ይሰራል ማለት ነው። እንግዲህ ፍላሽ ማድረጊያም አለው፣ ፍሪምዌርም ሪደር አለው ሪድ ያደርጋል ማለት ነው። ሰርቪስ ላይ እንደምታዩት ኤምአይ አካውንት አውዝ ዲዜብል ያደርጋል፣ ኤፍአርፒ ባይፓስ ያደርጋል፣ ፓተርን ይሰራል ማለት ነው። እና ፋክተር ሪሴት ማለት ነው ይሰራል። እና ኤምቲኬ ሲፒዩ ታይፕ ወይም ሚዲያቴክ ፍላሽ ለማድረግ ብዙ አትቸገሩም። ይኸው እዚሁ አለ ስካተር ፋይል እዚህ ላይ አዳርጋችሁ እንትን ማለት ነው ማለት ፍላሽ ማድረግ ነው። ሶ አዘር ብራንድ ላይ ደግሞ እንደምታዩት ብዙ ብራንዶች አሉ። ከዚህ ውስጥ ሁለት ብቻ ላሳያችሁ። ሳምሰንግ ካልን ሳምሰንግ ዝርያዎች እንደምታዩት የተወሰኑ አሉ። የተወሰኑ ቢሆንም ግን የሆኑ ፌመስ እንትን ናቸው፣ ደስ የሚሉ ናቸው። በመቀጠል ቴክኖን እኔና ከዚህ እንወጣለን ማለት ነው። ቴክኖ እዚህ ጋር አለ ይሆና ሰው ቴክኖ እንከፍተዋለን። ቴክኖ እንደምታየው ብዙ ሞዴል ነው፣ በጣም ብዙ ሞዴል አለው። ኦኬ አንድ ለድገማችሁ አይቴ ለስቲኒ አይቴ ያው እንግዲህ አይቴ ለ 12 ኤ 20 ኤ 30 ይሄው እንደምታዩት ፒ ቤቶች አለው ኤስ ቤቶች አለው። ኦኬ ኔክስት ደግሞ ምን እኒ ሳምሰንግ ኦፖን እኒ ዘለን ወደዛ ከመሄዳችን ኦፖ እንግዲህ እንደምታዩት እነዚህ አዲሶቹ ቺፖችም አሉ። በስናፕ ድራገን ነበር እኔ የምሰራው፣ አሁን ላይ ግን እንደምታዩት ቺፕ 2099 እዚህ ሁለተኛው ላይ ደግሞ ቺፕ 2119 እነዚህ በጣም እንግዲህ አሁን ሌተስት የሆኑ ሞዴሎች ናቸው ማለት ነው፣ ቺፖች ናቸው። እዚህ ጋር እንደምታዩት A53 ሬኖ 4 ሬኖ 5 እነዚህ ኦፖ እንግዲህ ታውቁታላችሁ። በጣም ተመችቶኛል የቱ። ሌላ ደግሞ ወደ ሁዋዊ እንግባ እና ሁዋዊ ላይ ምን አዲስ ነገር አለ? ያው ሞዴሎቹ እዚህ ላይ እንደምታዩት ብዙ ሞዴሎች ሰፖርት ያደርጋል። እንግዲህ ፋክተር ሪሴት ፍሬምዌር ሪድ ያደርጋል። እዚህ ላይ አዘር ላይ ስንገባ ፍላሸር አለው ማለት ነው። ይህን ይመስላል። በመቀጠል ምን አሳያችኋለሁ? በኤዲቢ ያው ስልኬን ሪድ ያደርጋለሁ። ከዛ በመቀጠል ደግሞ እንትን ላይ እንገባለን ብያችኋለሁ፣ የራሳቸው ፍሪምዌር ወይም ፍላሽ ፋይል አላቸው ብያቸዋለሁ። እዛ ፍላሽ ፋይል እዛ ላይ ገብተን ቼክ በደንብ የምናደርግ ነው የሚሆነው። ምክንያቱም የትኛውም ሞዴል ነው እዛ ላይ ያለው፣ እሱ ማሳያችሁ ይሆናል። ኦኬ ጓደኞቼ እንግዲህ አሁን ቴስት የምናደርግበት ሰዓት ደርሷል። እንግዲህ ስለ ሁሉም አሳይቻችኋለሁ። ሁሉም ላይ ሳምሰንግ ብዙ ሞዴሎች ይሰራል ብያችኋለሁ። ሁሉም ላይ አክቲቭ ነው፣ በጣም አሪፍ ዩነት ሁሉ ነው ማለት ነው። በቪቮም ብቻ ያላሳዩችሁም ብዙ ሞዴሎች አሉ። እንግዲህ ያን በቀጣይ ይህን ቪዲዮ ምን ያህል ሰው እንደወደደው፣ ምን ያህል ሰው ላይክ እንዳደረገ፣ ምን ያህል ሰው አስተያየት እንደሰጠኝ አይቼ ደግሞ ብዙ ስራዎችን መሰራ ይሆናል በዚህ ቱል ማለት ነው። እየሰራው አሳያቸዋለሁ። ቲቶሪያሉን አንዳንድ ቲቶሪያል እንሰራበታለን ማለት ነው። ሰው ለጊዜው አሁን በኤዲቢ ሪድ አረጋለሁ ማለት ነው። በነገራችን ላይ ኤዲቢ ላይ ምን አዲስ ነገር አለ? ከዚህ በፊት አንድ ቪዲዮ ሰርቼ ነበረ፣ የሆነች የሳምሰንግ ቱል ለቅቄ ነበር። እሷን ቱል ደግሞ ሊያስቀር ነው። ሌላ ደግሞ ኤፒኬ ኢንስታለር አለው። እቺን መንገድ ከዚህ በፊት በብዙ አፕሊኬሽኖች ሴታፖች እጠቀም ነበር።
ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እዚህ ጋር አፕሊኬሽን ሰሌክት ፋይል ነክታችሁ አፕሊኬሽን የትኛውንም ከኮምፒውተራችሁ ስልካችሁን በመሰካት በኤዲቢ ይጭናል። አፕሊኬሽን ኢንስታል አድርጎ ቁጭ ያደርጋል። ይህ መንገድ ታውቁታላችሁ ብዬ አይ ሆፕ ብዙዎቻችሁ እንደምታውቁትም እርግጠኛ ነኝ። ሶ ሌላ ኤዲቢ ላይ እመጣለሁ። እንግዲህ ሪድ ነው የማደርገው። ሪድ ኢንፎ እለዋለሁ። ስልኬ ልሰካ። ኦኬ ሰክቻለሁ። ስልኬ ሳምሰንግ ነው። በኤዲቢ ሪድ እንዲያደርግልኝ ልዘዘው ማለት ነው። ኦኬ ሶ ኦኬ ስለዚህ አሁን ሪድ ኢንፎ ለዋሉ። ኦኬ እሺ ስታርት ቢዋሉ። ይሄው እንግዲህ እንደምታዩት ዲቫይስ ኮኔክትድ ብሉኛል፣ ቼኪንግ ኢንፎ ብሉኝ። ፕላትፎርሙን እንግዲህ Exynos 5 ነው። ማኒፋክቸር ሳምሰንግ። ዲቫይስ ኔም ሴሪያል ነምበር እዚህ ጋር እንደምታዩት አንድሮይድ ቨርዥኑን ሃርድዌር ኢንፎርሜሽኑን እንዳለ እዚህ ጋር አስቀምጦታል የስልኩን ማለት ነው። ስለዚህ ይህን ይመስላል። ይህቱን ብዙ ስራ አለው። እንግዲህ ቪዲዮውን ላይክ አርጉ። በቀጣይ ቼክ አርጌ ብዙ ስራዎችን እየሰራው ማሳያችሁ ይሆናል። እንግዲህ ጠቅማችኋል ብዬ አስባለሁ። እንግዲህ ወደ መጨረሻው ደርሰናል። ያም ምንድን ነው የመጨረሻው ፍሪምዌር ወይም ደግሞ እዚህ ጋር ፋይል ሶፍትዌር የራሱ ፍላሽ ፋይል አለው ብያችኋለሁ። ያንን ወደ ዌብሳይት ገብተን ምናይ ይሆናል ማለት ነው። ኦኬ ያው ቀጥታ ነው ያስገባኝ ወደ ዌብሳይቱ። ወደ ዌብሳይቱ ስገባ እንግዲህ ቴክኖ፣ ኦፖ፣ ሬልሚ፣ ቪቮ፣ ሞትሮላ፣ አይቴል የሁሉም አለው ብዛት እኛ ሀገር ላይ የሌሉ ስልኮችም ጭምር። ሶ እኛ ሀገር የሚገኙ ስልኮችን አንድ ሶስት ላሳያችሁ። ከሳምሰንግ ልጀምር። እዚህ ጋር ሳምሰንግ ነክቻለሁ። እንደምታዩት ሳምሰንግ ብዙ የሳምሰንግ ዝርያዎችን ያመጣልኝ። እንደምታዩት በጣም ብዙ ሞር ሞዴላችሁንም ሰርች ማድረግ ትችላላችሁ። እዚህ ጋር በመፈለግ ጊዜ አላጠፋም ካላችሁ ማለት ነው። ኦኬ ስለዚህ ምን እናደርጋለን? ኔክስት ደግሞ ወደኋላ ልመለስና የቴክኖ አሳያችኋለሁ ማለት ነው። ቴክኖ እዚህ ጋር ያው ቴክኖ ያው ቴክኖም እንደምታዩት ብዙ ሞዴሎች አለው። ያው እንደምታዩት ያው ቴክኖ ፕሮቫ 5G ጀመር ማለት ነው። ሲጀመር እዚህ ላይ ሌተስት የሆኑ ሞዴሎች ፍሬምዌራቸውን እናገኛለን ማለት ነው። በመቀጠል እስቲ አይቴልን እንየው። አይቴል ላይ ስገባ ያው አይቴልም እንደምታዩት በጣም ብዙ ሞዴል አለው ማለት ነው። ስለዚህ ይህን ይመስላል። አንድ የቀረኝ ኦፖ ላሳያችሁ። እሺ ኦፖም ቢሆን እንደምታዩት ብዙ ሞዴሎች ኦፖ አለው ማለት ነው። እንግዲህ ይህን ይመስላል ጓደኞቼ። ያው እንደወደዳችሁት ተስፋ አደርጋለሁ። ያንንም በላይክ አሳዩ። በቀጣይ ጥሩ ቪዲዮ ወደ እናንተ የመመጣ ይሆናል። እንግዲህ ሁላችሁም ይህን ቪዲዮ ላይክ አድርጉ፣ ላይክ አድርጉ። አብሬያችሁ የቆየሁት ናሁም ነበርኩኝ። በቀጣይ ጥሩ ቪዲዮ እስክንገናኝ ሰላማችሁ ብዙ ይበልልኝ። ወዳችኋለሁ። ቻው።